كان يا غزال. اسي ارابلو بزيجم اباك بوشا غوستلينا سماك سوست عمتينو سوست عمتينو عمتي بكا قران قرالو كطوات تمرتين هيدالو سملس قران قرالو شو تولدالاچو الولداچو ان شاء الله يهود لج انجدي لتمرت بيت لماسكبات درسنيا الحمد لله هو الله لازم انه ተንኳር አስለኝ ምኩሪያውን ሲኔ ልጅ ወልጅ ዝደረጃ ደርሻለሁ እንዲቆራ ይመስለኝ ጠጫ ወሃ መጣ አ እቺ እንግዲህ የምሳቃናቸው እነዚህ ተመልከቱ ጭማንክ ያላት አ ቢ ሲ ሲ ዲ ዲ ኢ ኤፍ ኤፍ ጂ يا الله كوانجل أستان يا ربي إرقات عن ستن يا غفار سلام أمتألن عند النتزنة ملابن السلام عليكم ورحمة الله وبركاته سلام سلام مرتوشي هندي تناجو سلام ناجو ويالاج والسلام تشبزا زارين كدي عمتي سوست عمت مولتو عطال ماننو تمرت لتكبانو زاري የቀረ ቃይለም ገዝቼላት መጥቻለሁ አብየት አብይት ልጃሳለ ይሁንኩኝ ወላሂ እሰሩል ልጃሳለ እንግዲህ አመት እሺ እንዴ ምነሽ ደህና ነሽ ደግነሽ ወይ የኔ ቆንጆ አሁን ሰርፕራይዝ አለሽ ዛሬ ትልቅ ሰርፕራይዝ ላደርግሽ ነው ማለት ነው እስቲ ቆሚ አብየት አብይት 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 አይኗን አስሬ ነው መስጣት እንዳታ ያፍጥጥሽ ይሪሪሪ ምንቲ እስቲ በቃ አሁን ቁጭ በይ አታይ ማለት ምን ይያለው አሁን ምን ይያለው ለለማላ አ እያይሽ ነው ማለት ነው አሁን እዛ እራም ፍንጫውን አፍኒ እንዳልገለግላት አቤታ አቤታ ይሄን ነገር ምንድነው ብላ ካላየው ብላለች ይሄውላችሁ እንግዲህ ቁሚ አብየ ታብየ የምሳቃ ማልቀረ ይሄ ምሳቃ ነው ዋው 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 እሺ እንዳታይ እሺ እጅሽ ስጪኝ አ እስቲ አብየ አሁን ተነቃለች እንግዲህ ነቅታ ሊሆን ይችላል እንግዲህ ቆይ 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 አምጥቲ ትላታለሽ እሬ ቆይ አሃ ቆይ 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 እንዴ ነው የምትደረገው እናታችሁ ወይኔ ወይኔ ጉዴ ፈላ በቃ እንደዚህ ይሆንላት እስቲ ዙሬ ዋው ቆይ አይ ንሻይ ከፈተም ቆይ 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 ነው አይንሽ ልፍታሽ ቆይ ሰርፕራይዝ ምንድነው ከኋላሻለው እስቲ ከኋላሻለው ምንድነው ከኋላሻለው ምንድነው አላየች አወርደሽው አውርደሽው አውርጁ እስቲው ዋ ስሙ ምንድነው ተመርተ ተመርተ አይደለም ቦርሳ አዎ ቦርሳ ነው የሚባለው የምሳቃ ይሄው ማሻአላ ተበረከለ ማሻአላ ተበረከለ ተመልከቱ ሙሉ ነው የሚይዘው እቺሳ እቺ ውሃ መጠጫ ውሃ መጠጫ አ እቺሳ እቺሳ እቺ ምንድነው የምትባለው አማ የቺማን እማ ይዋል እየጠየቀች ነው ያለችው እሺ እሺ ቆይ አንቺ ምን ይጣቃታለሽ አቆ
እቺ እንግዲህ የምሳቃናቸው እነዚህ ተመልከቱ። እቺ ማንኪያላት ሁለት ክፍል ነው ያለው ማለት ነው። በዚህ ኪዛል በዚህችና በዚህች ይዛል። በዚህ ጋም ደግሞ ብዙ ይዛል ተመልከቱ። በዚህ ጋ ታጠቅሱና እቺን እንዲህ ታረጋላችሁ። እንጭ ቆይ ቆይ፣ ከዛ ማንኪያቱን እንዲህ አርጋችሁ፣ ከዛ በኋላ ይሄ ደግሞ እንደዚህ በዚች ቁጭ ላል። ይሄን ክዳኑን አንጥታችሁ እንደዚህ አርጋችሁ ክድን ነው። አያችሁ ብዙ ይዛል ማለት ነው። ይዋ ኮዲያ ትላለች። ከዛ በኋላ ቆይ እቺ ደግሞ የውሃ መጠጫ ውሃ መያዣ ናት። እንደዚህ ትቀደናለች። ከዛ አምቲ ታረጋለች። ይኸውላችሁ እንግዲህ ይሄን ይመስላል። በአንድ ያለውን ይተገዛላት እላችኋለሁ። አንቺ ደስ አለኝ አትይም? ይኸው እንደዚህ ትገባለች። እንደዚህ ገብታ እንደዚህ ነው የምትቆልፈው። አንቺ አሁን ቦርሳ ይትብላ ሳይሽ ቆይ ወይ አምቲ እንግዲህ ሀዋ ስራ አገኘች እላችኋለሁ። እየሄደች እያደረሰች ትመጣለች። እዚህ ጋር ይሄ ግዴታ ይገባል፣ ቦርሳ ውስጥ ገባ አይደለ? ከዛ ይሄው ደብተር ይሄውላችሁ። ይሄን ትችለውልኝ እንዴ? 50 50 ሉክ ነው። ከዛችኛቱ እቀራለሁ። እዚህ ትገባለይ። ኦኬ። ከለሩሳ እሺ፣ ከለሩሳ ይኸው ይሄ ደብተር ነው። ይሄ ደብተር ነው። ይሄን ሁላ ልጨርሽ ነው። እና ተሸከሚ፣ ተነሽ። በቃ አሁን ትምህርት ቤት፣ በቃ ትምህርት ቤት። እህይ ዋ ዋ ወይ፣ ዞሪ ዞሪ። እስቲ አሁን ትችላታለች፣ ተካብዳለች። እስቲ ሬሬ፣ የኔ ልዩ፣ የኔ ልዩ። ነይ ነይ፣ አንተ ባስተልኝ ነው እንዴ? አዎ የኔ ቆንጆ፣ አባትሽ ነው የገዛልሽ። ያንቺ አራትሽ? አዎ ለሷ አትሰጫትም። እሺ እስቲ እጂ፣ እስቲ ወደዛ። እሺ ነይ ነይ ወደዚህ። አቤት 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 አቤት። አንተ ነህ እንዴ ያገዛል? አዎ። እሺ ኧረ በለው በዚችም፣ ኧረ በለው በዚችም። ዋው የኔ ቁርጥላ የኔ ቆንጆ፣ ኧረ በሌ አደግች አደግች። እና ሶስት አመት እንደቀላሉ ትናንትና ነው የሞላት። እና ዛሬ ያው የኢትዮጵያ ሰው ብዙ ችግር ችሎ ነው ያስተማሩን ቤተሰቦቻችን። ድሮ በስንት ነበር የገዛ ነው፣ አሁን ስንት ስንት ደርሷል። የሬቺ ነገር ደስ ስትል ው እስቲ ምን አነሳሽ? ኤ ብለሽ ጻፊ፣ ኤ ቢ ሲ ዲ ጻፊ። አ ኤ ምን ይመስላል? ኤ ጻፊ እስቲ። ኤ ቢ እሺ። ኤ ቢ ሲ ሲ ዲ ዲ ኤ ኤፍ ኤፍ ጂ ጂ ኤች ኤች አይ አይ ጄ ጄ ኬ ኬ ኬ ሃ ኬ ኬ ኬ ኬኤል በይ ኬኤል ኤል ኤል ኤም ኤም ኤን ኤን ኦ ኦ ፒ ቢ ፒ ሂ ፒ ፒ ፒ ኪው ኪው አር አር። ያምቲ ምን ያህል ደስ አለሽ? ደስ ብሎሻል? አባቴ ቦርሳ ገዝቶልኛል። ሶስት አመቴ ነው። አባቴ ቦርሳ ገዝቶልኛል። ስማቴ ሶስት አመቴ ነው። ሶስት አመቴ ነው። በቃ ቁርአን እቀራለሁ። ከጧት ትምህርቴን እሄዳለሁ። ስመለስ ቁርአን እቀራለሁ። ስመለስ ቁርአን እቀራለሁ። ከዛ ትምህርቴን እማራለሁ። ከዛ ትምህርቴን እማራለሁ።
አቤት ይሄ ቁርጭጫ ነይልኝ። ወይኔ እኔ ውድ ልጅ የኔ ልጅ አድርጋ አብቅታለች ብስል በቃ ከልጅነቷ ጀምራ ወይኔ ምን ይቻለኛል አንቺ። አስረጀችሽ እኮ በቃ ሴት ልጅ እንደዚህ ታስረጃለኝ። እንግዲህ ሰው ካለ ብዙ ነገር ያለ የማታዩት ነገር የለም። ወደፊት ታገባላችሁ፣ ትወልዳላችሁ፣ ያልወለዳችሁ ትሻላ። ይኸው ልጅ እንግዲህ ለትምህርት ቤት ለማስገባት ደረስን እኛ አልሐምዱሊላህ። ወላሂ ላዚም እና እውነት እንኳን አይመስለኝም እኮ እኔ አሁን ሲኔ ልጅ ወልጄ እዚህ ደረጃ ደርሻለሁ እንዴ? እንኳን አይመስለኝም። አንቺ እኔ ምለው እኔ ራሱ እየገረመኝ ነው የምር። አሁን ልጅ ትምህርት ቤት ለማድረስ በቃ ሆኝ እንደ እያልኩ ነው ለራሴ ጥያቄ የሆነብኝ ትልቁ ነገር ይሄ ነው። ለዚህ ደረጃ ደርሽ ይላሉ እኮ ወይኔ። ደብተሩን ዛሬውኑ ጽፋበት ጨረሰኝ። ገልብጭ ገልብጭ፣ በዚህም ጻፊ፣ በዚህ በዚህም ጻፊበት። አዎ አንቺ የኔ ቆንጆ እስቲ አምጥ። ውይ ቆይ ቢሲዲ ልጻፍልሽ። ወይኔ ጉዴ ፈልቷል። ወይኔ እኔ አይመስለኝም አልኩሽ። በቃ አሁን ቢ ሲ ዲ ኤፍ ድፉንቅል የኔ ጎማዳ። አቤት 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 አቤት። በቃ አሁን ደግሞ ሌላውም ሊጨመር ነው። እችኛይቱም አደገች። የሁለት ልጅ አባት ወይ ትምህርት መግባቷ እየገረመኝ ነው። ለካ ሌላም ሊወለድ ነው። ወይኔ ጉዴ ፈልቷል። እናንተው እናንተው ጉዴ ፈልቷል። ዝም በሉ። እና ለዚህ ደረጃ ለሁላችሁም አንድ የመጨረሻ ማስተላለፍ የምፈልገው ይሄን ቀን ሁላችሁም እዩ። የደረሳችሁ ብዙ አላችሁ፣ ያልወለደ ሰው የለም። ያልወለዳችሁ ደግሞ ልጅ የሌላችሁ ይስጣችሁ፣ እዚህ ደረጃ ይብቃችሁ እላችኋለሁ። አልሐምዱሊላህ ሰው ሲኖር በነገራችን ላይ ልጅ በቃ ያድጋል እናንተ ጋር። እንዳውም ልጅ እርዝቅ ይዞ ይመጣል እንጂ ምንም የሚጎዳ ነገር የለም። አልሐምዱሊላህ እና ይህን ይመስለዋል ምርጦቼ። አመሰግናለሁ አምቲ አምስ